بشر عليك يا يما بشر عليك يا يما والله مراطف. አሁን ከፍጼ ጋር ነኝና ያው የፍጼ ፕሮግራም ታቂዋለሽ የምትፈልጊውን ሰው መርጠሽ ማመስገን ይቅርታ ወይ ደግሞ ፍቅር መግለጽ ነው። ከዛ ይሄ ፕሮግራም አለው። ስለዚህ ከሷ ፕሮግራም አንዱ ይሄ ነው የኔ ነው። ላመሰግንሽ ነው የደወልኩ። አስተማረች ኖራ ታላስተማረች ሀገራችን ኖራ ታላስተማረች እየተሻከመ ያስተማሩ እናቶች ናቸው። እየታገዱ ያስተማሩ እናቶች ናቸው። ዛሬ አምሮብን ዛሬ አግኝተን ዛሬ ሄሎ እሺ፣ በጣም ነው የምወድሽ። እንደዚህ ቢሻል አቅም ይገርማል። ጀግና ነህ። እንኳንም ደስ አላችሁ፣ እንኳንም ደስ አለ። እናቴን ጨሸጣ ነው ያስተማረችኝ፣ ለዚህ ቁም ነገር ዛሬ ያበቃችኝ። ዳገት ቁልቁለቱን፣ ብርድና ጥማቱን፣ ማግኘት ማጣት ሁሉ በየተራ ሲፈራረቅባት ለኔ ሞላችልኝ ለሷ ቀን ጎሎባት የሚል ይመስላል የፎቶው ነገር። ስለ ሁሉም ነገር እግዚአብሔር ይመስገን። እውነት ለመናገር እጅጉን ደስ ይላል። የተመረቀው በእናቱ ታድሏል፣ ደግሞም ተመርቋል። ያላስቀረ ሜዳ የእናቱን ፈተና አስመሰገናት ካባ ለበሰና። እንቺ ማዬ እንቺ እናት አለሜ እንደውም ልበሹ፣ ስወጣ ስገባ ብዙ ነው የሆንሹ። ስለ እኔ ብለሽ ችግርን ያየሹ፣ እስኪ ላግዝሽ ተሸክሜ እንዳንቺ ዳገቱን ልውጣው። ውለታሽንማ ማንም አይከፍለው የሚል መሰለኝ ደስታቸው ደስ አለኝ። ይቅናችሁ ፈጣሪ ሌላ ምን እላለሁ፣ ከዚህ በላይ ደስታ ስኬት ትመኛለሁ ብያለሁ። በዚህ አጋጣሚ ቤተሰቦቼን በጣም ነው የምወዳቸው። እናቴ ናፍቃኛለች፣ ሁሉም ቤተሰቦቼ በአጠቃላይ ናፍቀውኛል። በጸሎታችሁ አስቡኝ ከስደት ተመለስሽ የቤተሰቦቼን አይን እንዳይ። እውነት ከፎቶሽ ላይ ባየው መልክሽ ውበት። ሰላም ውድ ኢትዮጵያውያን እንደምን አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛል ምኞቴ ነው። በጣም ደስ ስላለኝ ነው ይህን ቪዲዮ ደስ ብሎኝ እየሰራው ያለሁት። እውነት ለመናገር የኔ እስከሚመስለኝ ወንድሜ እስከሚመስለኝ እናቴ ልጅ እስከሚመስለኝ ድረስ ነው ያየሁ የነበረው። እጅግ በጣም የሚረብሽ አይነት ነገር ነበረው ቪዲዮ ራሱ ሲናገርም ልጁ፣ እንዲሁም ሌሎችም ያልተናገሩ ግን እንደዚህ ፎቶቸው የሚናገር የጻፉ መልእክታቸውን ያስተላልፋሉ። እንደዚሁም ደግሞ በሞት ቤተሰብን አቶም በመቃብር ቦታ አባዬ ተመርቄ ልሃለሁ ግን አላየኸኝም በሚል ልብ በሚሰብር የሀዘን ገጽታ ውስጥ እንደዚህ እያየን ነበርና እውነት በጣም ደስ ይላል። ማስተላለፍ የፈለግኩት ከዚህ ስለ ቤተሰቦቻችን ኬር የሌለን ሰዎች ከዚህ ምን ተማርን? እርግጥ እያየው ነበረ ኮሜንት ላይ ማሸክ ምሽን እሸከማለሁ ከዛሬ ጀምሮ ገብቶኛል ለኔ የሆንሽው የደከምሽው የሚል ኮሜንት እያየው ነበረ። ደስ ይላል እንደዚህ ምሳሌ የሚሆን ነገር ሼር ቢደረግ ላይክ ቢደረግ ምንም አይከፋም፣ ያስተምራል ሰውን እና እንደዚህ አስተማሪ የሆነ ነገር ጥሩ ነው። በጣም የኮራውበት ነገር እንደዚህ እናቱን ከእናቱ መቀነት ሳንቲም እየወሰደ ግን እናቱን ጓደኞቹ ፊት ይዞ ለመቅረብ የሚፈራ ወጣት ሴት ልጅ እንኳን ጓደኛዋን ቤት ለማምጣት ምናምን ወይ ለማስተዋወቅ በቤተሰቦቿ የምታፍር ሆና ወይ በድህነታቸው የምትሳቀቅ ሆና ባለበት ሰዓት እንደዚህ አይነት ደግሞ ጀግና ልጅ ፍንትው ብሎ ሲወጣ በእውነት በጣም ደስ ይላል። ይሄ በድህነታችን ራሱ እንድንኮራ ነው የሚያደርገን። ያው ድህነት አያኮራም፣ ግን በቃ ማንነት የሚባለው ነገር ላይ በተግባር እየኖርን ስለሆነ የኛ ያልሆነ ነገር የኛ ስላልሆነ የኛ ግን የኛ ሲሆን ውበቱም አብሮ ይወጣል እና መወደዱም ጸጋውም የሆነ አንድ ላይ የሚጓዝ ነገር አለው። ያ ማለት እናቴን ጨሸጣ ነው ያሳደገችኝ፣ ጋጋሪ ጋግራ፣ ሰው ቤት የሰው ልብስ አጥባ፣ በቃ ይሄ አላደል በችግር ያለፈውን ጊዜ ግን እሱ በደስታው ቀን በዚህ በአደባባይ እናቱን ሲያከብራት በጣም በብዙ ሰዎች መሀል በተማሩ ሰዎች መሀል ጎስቋላ እናቱን ይዞ ግርማ ሞገስ ሲሆናት ልጅ በጣም ደስ ይላል። በእውነት በጣም ነው ደስ ያለኝ። እግዚአብሔር ይመስገን ይህን ስላረገላቸው ቀሪ ዘመናቸውንም እግዚአብሔር መልካም እንደሚያደርገው አልጠራጠርም።
እንደዚህ መልካም የሚሰራ ሰው ያው መወደዱንም አይቻለው። በጣም ብዙ ሰው ስራ ልንሰጠው ፈልጋለን፣ ይሄ ከሀገር ከእናቱ አልፎ ሀገሩን የሚጠቅም ልጅ ነው እያሉ ያው መልእክታቸውን ሲያስተላልፉ ሸርቱ አድራሻውን እየተባለ ፌስቡክ ጥልቅልቅ ብሎ እያየው ነበረ። እውነት በጣም ነው ደስ ያለኝ። እንግዲህ በሞት ደግሞ ቤተሰቦቻችሁን አተው ቤተሰቦቻቸውን የተመረቁትም እግዚአብሔር መጽናናቱን ይስጣቸው። እንግዲህ በመንፈስ ይደሰታሉ ብዬ አምናለሁ። እግዚአብሔር አምላክ ነፍሳቸውን ይማር። ምንም ማድረግ አይቻልም። እስካለን ድረስ እኛ በጎናችን በአካባቢያችን ያለን ሰው መልካም ያደረግልንም ማስደሰት ደግሞም የበደሉንም ይቅር እየተባባለን ብንኖር የተሻለ ነገር እንዳለው እውነት ይሄ ቪዲዮ ይሄ ፎቶ ምስክር ይሆናልና በጣም ደስ ስላለኝ ነው። በነገራችን ላይ የምር የኔ እስከሚመስለኝ ነው ያየሁት። የዘንድሮ ምርቃት መቼም የእናቶች ክብር የታየበት ምርቃት ነው ብል አላጋነንኩም። በጣም ነው ደስ የሚለው። እግዚአብሔር ሀገራችን ቤተሰቦቻችንን ሰላም ያደርግልን፣ ኢትዮጵያን ይባርክልን። የእናቶቻችንን ድካም እንደዚህ ፍሬ አፍርቶ ማየት በጣም ደስ ይላል። የዘሩትን ማጨድ ማለት ይሄ ነው። የእንጨት ለቃሚዋ ልጅ ኢትዮጵያ ኖሯት አላስተማረችንም፣ ካላት ከጉድለቷ እየቆረሰች ነው ያስተማረችን። እኔንም እናቴ እዋት ብርዱን ከሰዓት ደግሞ ፀሐዩ ሐሩሩን ውርጩን ችላ እሷ ጭራሮና እንጨት እየተሸከመች እኔን ባለ ድግሪ ያደረገችኝ ብርቱ እናት አለኝ አለ በእንጨት ለቃሚዋ እናቱ ሳያፍር የዛሬው የአዲስ አበባ ዩኒቨርሲቲ ተመራቂ። ወዳጅ ታዲያ አንተ ከዚህ ምን ተማርክ? በሕይወት በእውነት መሰሶና ማገር ሆነው ያቆሙ ለብርታት ደግሞ ብርታት ሆነው ዛሬ ያኖሩ ብዙ ሰዎች አሉ። አየ ሁላችንም ከፈጣሪ በታች መልካም ጥሩ እንድንሆን የተሰጠን ሰዎች አሉ። ሳናጣቸው በጊዜና መስገናቸው ያቺ ደግ እናቴ ባለ ደሳሳ ቤት ባለ አጥር አልባ ደጅ ባለ ሰፊ መሶብ ባለ አጥግብ አጉራሽ እጅ እኔ ናፈሪ ብላኝ በሞቴ እያለችን ሞልቶ ላይ ሞላ ሆድ ሞት አስለመደችን። ሰው ጠግቧ አይመስላትን በቃኝ የሚል ደርሶ ከላየች አታ ምንም ትርፉ ተመልሶ ያላትን ጨርሳ የሌላትን ለጋሽ ስሞት ብላ ጋብዛ የማያንሳት ቁራሽ። ወጥ ባይኖረው ድስቱ ጥራጊዋ በቂ ፍቅር ጨምራበት ከጉርሻ ምራቂ በውብ ፈገግታዋ ሙሉ ቤት አድማቂ። ባብሽር አለክ ያ ዩማ ባብሽር አለክ ያ ዩማ ወላ ምራጥፍ